ሰላም እንዴት ናችሁ? የሄሎ ወርልድ ፕሮግራሚንግ በአማርኛ ቻናል ተከታታዮች፣ ዛሬ የምናየው የሊስት አይነቶችን እናያለን። ሊስት የተለያዩ እቃዎችን፣ ቦታዎችን እንዲሁም የተለያዩ ነገሮችን ሊስት ለማድረግ ይጠቅማል፣ ለመዘርዘር እና ሶስት የተለያዩ የሊስት አይነቶች በኢንተርኔት ፕሮግራሚንግ አሉ። እነዚህም ኦርደርድ ሊስት አንደኛው ሲሆን ሁለተኛው አንኦርደርድ ሊስት፣ ሶስተኛው ደግሞ ዴፊኒሽን ሊስት የሚባለው ነው ማለት ነው። እነዚህን ሁሉንም ሶስቱንም አንድ በአንድ ለማየት እንሞክራለን ማለት ነው በዛሬው ፕሮግራም። መጀመሪያ ኦርደርድ ሊስት ስናይ ኦርደርድ ሊስት ሊስቶችን ወይንም ዝርዝሮችን በቁጥር በተራ ቁጥር ቅደም ተከተል የሚያስቀምጥልን ነው ማለት ነው። ኦርደርድ ሊስት ስንሰራ ኦርደርድ ሊስት ታግ አለ፣ ኦኤል ይባላል ኦርደርድ ሊስት እና ታጉን እንዘጋለን እና ኦርደር ሊስት ታጉን ከከፈትን በኋላ ስታርት ታግ ካደረግን በኋላ እንደገና ኢንድ ታግ እናስገባለታለን ማለት ነው። እዚህ ታግ ውስጥ ሌላ ታግ እናስገባለን። እሱን ከማስገባታችን በፊት ኦርደር ሊስት የተለያዩ ታይፖች አሉት፣ የነምበር ታይፕ አለው ማለት ነው። እነዚህ ነምበር ታይፖች ኢታሊክ ሊሆኑ ይችላሉ፣ ኢታሊክ ሆነውም ኢታሊክ ካፒታል ሊሆን ይችላል፣ ኢታሊክ ስሞል ሊሆን ይችላል፣ እንደገና ደግሞ አረቢክ ሊሆን ይችላል። ሶስተኛው ደግሞ ሌተሮችን ካፒታል ሌተሮችን ከኤ እስከ ዘድ ያሉትን መጠቀም እንችላለን። እንደገና ደግሞ ስሞል እንግሊዘኛ ሌተሮች ወይም ላቲን ሌተሮች ከኤ እስከ ዘድ መጠቀም እንችላለን ማለት ነው። ኦርደር ሊስት አትሪቢዩት አለ። ይሄ አትሪቢዩት ታይፕ የሚባል ነው ማለት ነው። ይሄ ታይፕ የምናስገባው ነምበሪንግ ምን አይነት እንደሚሆን የሚወስንልን ነው ማለት ነው። አንድ በአረቢክ ብንጀምር ታይፑን አንድ በል፣ ከዛ ውስጥ የሚገቡ ሊስቶች አሉ ማለት ነው። ሊስት አይተም ታግ አለ ማለት ነው። ሊስት አይተም ታግ ላይ ብዙ ሊስቶችን ማስገባት እንችላለን። ብዙ ሊስቶችን ማስገባት እንችላለን። እንደገና እንጽፋለሁ። ሊስት አይተም ላይ ለምሳሌ ያህል ቡክ ማለት እንችላለን። ቡክ አንድ አይተም አድርገን መውሰድ እንችላለን ማለት። ከዛ የሊስት አይተም ታግ እንዘጋለን ማለት ነው። ሊስት አይተም ታግ እንዘጋለን ማለት ነው። ሌሎች ሊስቶችን እስከፈለገን ድረስ መጨመር እንችላለን። ሌላ ሊስት አሁን መጨመር ፈልጋለሁ። እንደገና ሌላ ከምጽፍ ራሱን ኮፒ አድርጌ ታች ወርጄ ፔስት አደርጋለሁ። አይተም ኔሙን እችን ብቻ እቀይራለሁ ማለት ነው። ሙቪ ማለት እችላለሁ። ሌላ ሶስተኛ አሁንም መጨመር ስፈልግ ታች ወርጄ፣ በነገራችን ላይ ታች መውረድ ያው ኮዱን ለመረዳት እንዳያስቸግረኝ ነው እንጂ ቀጥለን ብንጽፍም ምንም ችግር አይመጣም ማለት ነው። ሶስተኛውን ሚውዚክ ልበል። እነዚህን ሶስት የተለያዩ ሊስቶችን የአይተም ዝርዝሮችን አስቀምጫለሁ ማለት ነው።
ሴቭ አድርገን እስቲ ምን እንደሚመስል እኒ ብራውዘር ጋር ሄዳለሁ እስቲ ሪፍሬሽ አድርጌ ልዩነቱን እኒ እንደምታዩት ከታች እዚህ ጋር አሁን የጨመርኳቸው ሊስቶች 1 2 3 ያለ ሊስት አድርጓል ማለት ነው። ኢታሊክ ለማድረግ ከፈለግን እችን ብቻ ኢታሊክ ካፒታል ማድረግ ብንፈልግ ካፕስ ሎክ አብርተን አይን እንነካለን ማለት ነው። ሴቭ አድርገን ሪፍሬሽ እናደርግ አሁን ወደ ኢታሊክ ነምበሪንግ ሲስተም ይቀየራል ማለት ነው። ሌላው የሊስት አይነት አንኦርደርድ ሊስት የሚባለው ነው ማለት ነው። አንኦርደርድ ሊስት ከኦርደር ሊስት የምንለየው አንኦርደርድ ሊስት እቃዎችን፣ ቦታዎችን እና የሰው ስሞችን ሊስት ስናደርግ በቢውለት መልክ ነው የሚያስቀምጠው ማለት ነው። እንያው አንኦርደርድ ሊስት ዩኤል የሚባል ታግ አለው። ዩኤል ታግ አለው። ታች ይወርድና ዩኤል ታጉን እዘጋለሁ ኢንድ ታግ አስገባለታለሁ ማለት ነው። ይቅርታ ከዛ ውስጥ ያሉ ነገሮች ሁሉ ተመሳሳይ ናቸው። ሊስት አይተም አለ ማለት ነው። እንን ኮፒ አድርጌ ወደ ታች ወስዳለሁ ወደ አንኦርደር ሊስት ውስጥ አስገባለሁ። ምክንያቱም ተመሳሳይ ስለሆነ ሌላ እየጻፍኩ ላለመቸገር ነው ይሄንን የማደርገው። አሁን ሴቭ አድርጌ እስቲ ልዩነቱን እንደምታዩት በቢውለት መልክ እነዚህን አይተሞችን አስቀምጠውልናል ማለት ነው። ቢውለቱን መቀየር እንችላለን። አንኦርደርድ ሊስት ላይ ኦርደርድ ሊስት ላይ እንዳየነው አንኦርደርድ ሊስት ታይፕ አትሪቢዩት አለው ማለት ነው። ታይፕ የሚለውን አትሪቢዩት ሲጠቀም ሰርክል የነበረውን እንደገና በስኩዌር መተካት ይችላል ማለት ነው። ስኩዌር ካላችሁ ሰርክሉን ስኩዌር ያደርግልናል ማለት ነው። ልዩነቱን አሁን እዚህ ጋር እንደምትመለከቱት ሰርክል ነው። ይህንን ሰርክል ሪፍሬሽ አድርገው ስኩዌር ይሆናል ማለት ነው። ሌላው የሊስት አይነት ዴፊኒሽን ሊስት የሚባለው ነው። ዴፊኒሽን ሊስት ዲኤል ታግ አለው። ዲኤል የሚባል ታግ አለው ማለት ነው። ዲኤል ታግ ከጻፍን በኋላ የዲኤል ታግ ኢንድ ታግ እናስገባለታለን። ውስጥ ሁለት የተለያዩ ታጎች አሉ። አንደኛው ታግ ዲቲ የሚባል ነው። ይሄ ዲቲ ማለት ዴፊኒሽን ተርም የሚባለው ነው ማለት ነው። ዲቲ ውስጥ ለምሳሌ ያህል ቡክ ብንለው ብለን እንግዲህ የዲቲ ዴፊኒሽን ተርሙን ኢንድ ታግ አስገባለሁ። አሁንም ዲቲ ውስጥ ከስር ሌላ ታግ ይገባል። ዴፊኒሽን ዳታ የሚባል ታግ አለ። ዲዲ ነው የሱ ታግ እና እዚህ ጋር ዴፊኒሽን ዳታ የሚባለው ቡክ ዴፊኒሽን የቡክን ዴፊኒሽን እዚህ ጋር ማስቀመጥ እንችላለን ማለት ነው።
book is something we can read ማለት እንችላለን። ይህንን ቡክን ዲፋይን እያደረግነው ነው ማለት ነው። መጨረሻ ላይ የዲፊኒሽን ዳታ ኢንድ ታግ እናስገባለታለን። ዲፊኒሽን ዳታ ብለን እንዘጋለን ማለት ነው። ልክ እንደዚህ ሌሎች ነገሮችን ካሉ መጨመር እንችላለን። አንድ ሁለት እንጨምር። ዲፊኒሽን ተርም አሁን እንላለን ሌላ አይተም ስንጨምር ማለት ነው። ዴፊኒሽን ተርም ውስጥ ሙቪ ብንል ሙቪ ብለን ዴፊኒሽን ተርም ኢንድ ታግ እናስገባለን ማለት ነው። ሶ ዴፊኒሽን ተርም ላይ አሁንም ዴፊኒሽን ዳታ እናስገባለን ማለት ነው። ዴፊኒሽን ዳታ እንጨምራለን ማለት ነው። ዴፊኒሽን ዳታ ውስጥ የምንፈልገውን የዚህን የሙቪ ዴፊኒሽን እንጽፋለን። ሙቪ is something we can watch ማለት እንችላለን። ከዛ የዲፊኒሽን ዳታ አሁንም ኢንድ ታግ እናስገባለን ማለት ነው። ሴቭ አድርጌ እስቲ ይሄ ዴፊኒሽን ሊስት ምን እንደሚመስል እኔ ብራውዘር ላይ መጣና ሪፍሬሽ አድርገው ታች እንደምትመለከቱት ዴፊኒሽን አስቀምጧል ማለት ነው። book is something we can read ይላል። movie is something we can watch ይላል።